እሺ ተማሪዎቻችን፣ ዛሬ የምናየው ኢንጂን ኤር ስታርቲንግ ሲስተም ሉፕ ዲያግራም። እንግዲህ ኢንጂን ላይ እንዴት የመጀመሪያውን ሮቴሽን ክራንክ ሻፍት ላይ ሮቴሽን የምናገኘው እንዴት ኤር ስታርት እንደሚያደርግልን ወይም ኢንጂኑ እንደሚያስነሳልን እናያለን። ሶ መጀመሪያ የሚጀምረው ከዚህ ኮምፕረሰር ነው። ይሄ ኮምፕረሰር ባለፈው አይተናል። ኤችፒ ኮምፕረሰር 30 ባር ይኸው እንግዲህ የምታዩት ኤችፒ ኮምፕረሰር 30 ባር ያመነጭልናል። ከዛ የሀ 30 ባር እያንዳንዱ አሁን እናያለን። እዚህ ላይ ሙሉ ሲስተሙን ኢንጂኑ ላይ እናያለን። እሺ ኤችቪ ቫልቭ ይሄ ኤችፒ ኮምፕረሰሩ ነው። አሁን ያሳየኋችሁ ቫልቭ እቺ ናት። ስለዚህ ይህን ስንከፍተው 30 ባር መሄድ ይጀምራል ማለት ነው። ቤት በዚህ ላይ መምጣት ይጀምራል። በዚህ ላይን የምታዩት ራቅ ልበል፣ ከዛ እዚህ ጋር ይመጣል ማለት ነው። ከዛ ቀጣይ ዩቲ ነው። ቀጣይ 30 ባር እዚህ ጋር ያለው ሁለት ይከፈልና ወደዚህና ወደዚህ ነው የሚሄደው። እዚህ ጋር ቫልቭ አለችን። አሁን እዚህ ጋር የሚከፈልበት ይሄ ነው። 30 ባር አንዱ ወደዚህ ይሄዳል፣ አንዱ ደግሞ እዚህ ቫልቭ ላይ ይመጣል። እዚህ ቫልቭ ላይ እቺን ሲስተም በኋላ እናያለን። ቀጥታ የሚሄደው ይሄ ሲስተም ወደ ስቶፕ ሶሎኖይድ ቫልቭ ነው። ከ30 ባር ወደ 8 ባር ተቀየረ፣ ወደ ስቶፕ ሶሎኖይድ ቫልቭ ነው የሚሄደው። እናያለን እሷን። አሁን ቀጥታ ወደ ኢንጂኑ ነው የሚሄደው። እንደምታዩት ይሄ ነጩ። እዚህ ጋር ሌላ ቫልቭ አለን፣ ቀደም እንዳያየ ነው። እቺ ቫልቭ እቺ ናት አይደል? እቺ ቫልቭ አዎ። ከዛ በመቀጠል ደግሞ ኤሌክትሮማግኔቲክ ኤር ስታርተር ቫልቭ አለ፣ እሷን እናያለን። ይሄው ቀጥታ ሄድና ይሄ ኢንጂኑ ነው፣ ዋናው ኢንጂን ነው። አሁን ኤሌክትሮማግኔቲክ ኤር ስታርተር ቫልቭ ማለት እቺ ናት። መኪና ላይ ቁልፍ ስናስነሳ መኪናው እንደሚነሳው ሁላ እቺ ለዛ ነው የምትጠቅመው። እዚህ ስዊች ቦርድ ላይ የምታዩት ስዊች ቦርድ እዚህ ጋር ኤር እዚሽ ጋር አለች፣ እንትኗ ቁልፏ አለች። ራን ስታርት የሚለው ላይ እንደ መኪና እዝዝ እንደሚለው እዚህ ላይም ይሄን ስንነካ ቀጥታ ኤሌክትሮማግኔቲክ ስታርተር ቫልቭ ይከፈትና ኤር ያልፋል ማለት ነው። ይሄ ለስታርት ነው። ለራን ደግሞ ሲሆን ሁሉ ጊዜ ሶሊኖይድ ቫልቭ ኦን ራን ላይ ትሆናለች። ማቆም ስንፈልግ ነው ስቶፕ ላይ ምናምን፣ ስቶፕ ላይ ሲሆን ይዘጋል። በቃ እንደ መኪና ማለት ነው፣ እንደ መኪና ሲስተም። ከዛ በመቀጠል ሪሊቭ ቫልቭ ነው ያለው አይደል? ሪሊቭ ቫልቭ እስኪ ያሳያቸው የቱ ጋር እንዳለ። ሪሊቭ ቫልቭ እቺ ናት። ሪሊቭ ቫልቭ ያው 30 ባር በላይ ከሆነ የመጣው ኤር ፕሬሸር በዚህ ሪሊቭ ቫልቭ አማካኝነት ይወጣል ማለት ሪሊዝ ይሆናል። ቀጥታ ወደ ሲሊንደሮቹ ነው። ከሪሊቭ ቫልቭ ወደ ስድስቱ ሲሊንደር ነው የሚገባው። ያው እንደምታዩት እዚህ ጋር ያው አንደኛው ይሄ ነው። ሁለተኛው ከላይ ነው የምታዩት ይሄውና፣ ሁለተኛው ነው። ሶስተኛው ይሄውና፣ ስድስቱም አሉ። ከዛ በመቀጠል ይሄው እንደምታዩት ስድስቱ ከወጣ ከሄደ በኋላ እዚሽ ጋር ትንሽዬ አንድ ቲዩብ አለች። እቺ ቲዩብ ቀጥታ ሄዳ ኤር ዲስትሪቢተር ላይ ትሄዳለች። ኤር ዲስትሪቢተር የቱ ጋር እንደሆነ እናያለን። ያው እቺ አንደኛዋ ቫልቭ እቹትና ቲዩቧ ቀጥታ ይሄ ነው ኤር ዲስትሪቢተር። እዚህ ጋር የምታዩት ያ የመጣውን 30 ባር ወደ 6 ቅርንጫፍ ይከፍልልናል። አንደኛዋ እዚህ ጋር ደግሞ ወደዚህ ወደ ፕለንጀር ትሄዳለች። ፕለንጀር አዎ፣ ኤር ዲስትሪቢተር ቫልቭዋ ዲስትሪቢተሯ ኢንጂን ድሪቭን ናት። ከኢንጂኑ ጋር መሽ የተደረገ ነው። ሶ ኢንጂኑ በዞረ ቁጥር ይሄም ይሰራል ማለት ነው፣ በታይሚንግ ማለት ነው። ሶ ስድስት ቦታ አሁን ይሄ ወደ ስድስት ቦታ የሄደው ስታርት ለማድረግ አሁን ቅድም የገባው ስድስቱ ኤር 30 ባሩ ቀጥታ አይገባም ወደ ሲሊንደሩ ይጠብቃል። ምንድን ነው የሚጠብቀው? ይሄ ቀጫጭኑ ሄዶ እስኪከፍትለት ድረስ ቫልቭ ማለት ነው። እሱን ሲስተም አሁን እናያለን። እችኛዋን ደግሞ የምታዩት እዚህ ጋር አንድ ከቀጭኑ ይወጣለ። ይሄ ቀጥታ የሚሄደው ወደ ፕለንጀር ነው። እዚህ ጋር የምታዩት ፕለንጀር ነው። ይሄ የምታዩት ፊውል ፓምፕ ነው። ይሄ ፊውል ፓምፕ አት ኖርማል ኮንዲሽን እንደዚህ ነበረ። አንድ ያቁምልኝ። እንደዚህ ነበረ አት ኖርማል ኮንዲሽን። ሶ ኦቨር ስፒድ ካለ ይሄ ቀጥታ የመጣው ኤር በኖርማሊ ክሎዝድ። አሁን ይሄ ኖርማሊ ክሎዝድ እዚህ ጋር ኦኬ፣ ኖርማሊ ክሎዝድ ሶሎኖይድ ቫልቭ አለ።
ቀጥታ የሚገባው ሶሎኖይድ ቫልቭ ውስጥ ነው። ሶ ሶሎኖይድ ቫልቭ ምንድነው ጥቅሙ? ኢንጂኑ ኦቨር ስፒድ ሲሆን ቀጥታ ይሄ ኤር ይከፈትና ኖርማሊ ክሎዝድ ነው። ከዛ ኦፕን ይሆንና ቀጥታ ፊውል ፓምፑ ፊውል የሚገባውን ፊውል ከት ያረጋልና ሶ ካት ኦፍ ሲያረግ ቀጥታ ኢንጂኑ ይቆማል ማለት ወይንም ሉብ ኦይል ፕሬሸር ደሞ ዛጋ ከታች ሉብ ኦይል ፕሬሸር አለ። የሱ ሉብ ኦይል ፕሬሸር ከሚጠበቅበት በታች ወይ በላይ ከሆነ ይሄ አክቹዌት ለማድረግ ካት ኦፍ ለማድረግ ይጠቅመናል ማለት ነው ይሄ ኤር። ሶ አሁን ወደ ቀጣዩ እንሄድ። ወደ ስታርተሯ ወደ 6 ተከፍሏል ይሄ ኤር። ከዛ የት እንደሚሄድ እናየዋለን ቀጥታ። ቀደም ኤር ዲስትሪቢዩተሩ ወደ 6 ተከፍሎ ይሄው እንደምታዩት 1 2 3 4 5 6 እያንዳንዱ ሲሊንደር ላይ ይገባል። ሶ እንዴት እንደሚከፍትለት አሁን እዛ ጋር ሲሊንደር ሄዳለን፣ እዛ ጋር እናያለን። ይሄ የምታዩ ሲሊንደር ሄድ ነው። ቀደም የመጣው 30 ባር በዚህ ጋር ገብቶ ይሄ ነው ስታርተር ኢንሌቱ ይሄ ነው። የቀደም የመጣው 30 ባር በዚህ ጋር ገብቶ ይጠብቃል፣ አይገባም። ሶ ያቺ ቀጭኗ ኤር ዲስትሪቢዩት ያረጋት በዚህ ጋር ይሄን አክቹዌት ያረጋል። ይሄን አክቹዌት ሲያረጋው በዚህ ጋር ይከፈታል። ይሄ ይከፈትለታል ማለት ነው። ሶ ይሄ ከተከፈተለት ቀደም ሲጠብቅ የነበረው 30 ባር ኤር በዚህ ጋር በቀላሉ ይገባል ማለት ነው። ይሄ ነው ሲስተሙ። ሶ በዚህ መካኒዝም ኢንጂናችን ይነሳል ማለት ነው። ሶ ኤር ዲስትሪቢዩተሩ አቺ ናት የምታዩት። ቆይ አውጥቼ ላሳያችሁ። ኤሩ በዚህ ጋር ይመጣና ሶ አንደኛው በዚህ ጋር ይገባና እዚህ ጋር ገብቶ ለስድስቱ ዲስትሪቢዩት ያደርጋል። እዚህ ጋር ቲቦች 6 ቲቦች ዋን ባይ ዋን ማለት ነው። ይሄ ወደዚህ ሲሄድ ከዚህ ጋር ላይን ይሆናል፣ ወደዚህ ያልፋል፣ ከዛ ቀጣይ ወደዛኛው እያለ እያለ ታይምሊ ይሄ ኤር ዲስትሪቢዩት ያደርጋል ማለት ነው። ቅድም እንዳልኳችሁ እዚህ ጋር ፕሬሸር ሪዲሰሯ 30 ባር ወደ 8 ባር የቀየረችዋ ቀጥታ ወደ ስቶፕ ሶሎኖይድ ቫልቭ። ቅድም እንዳሳየዋችሁ ስቶፕ ሶሎኖይድ ቫልቭ ኖርማሊ ክሎዝድ ነው። ሶ ቀጥታ 38 ባር ሲሄድ which is ኦቨር ስፒድ ሲመጣ ይሄ አክቹዌት ይሆንና ቀጥታ ፊውሉን ፕለንጀር አለ። ያ ፕለንጀር ፊውሉን ከቶፍ ያደርጋል ማለት ነው። ሶ ጠቅላላ ሲስተማችን ይሄንን ይመስላል። አመሰግናለሁ።